share share እስኪ በሉት share ይያላችሁ አንዳንድ ኢንፎርሜሽኖች ለመናገር ፈልጌ ነው እንግዲህ እንኳን ደስ አላችሁ ደስ አለን ወደ 75% የትግራይ መልክዓ ምድር እንዲም ዋና ዋና ከተማዎች ቁልፍ ከተማዎች የሚባሉ በመከላከያ ኃይላችን ቁጥጥር ስር ሆነዋል ዋሃቶች እንደፈከሩት ሳይሆን ይሆነላችሁ አይደለም እየተሸነፉ ነው እንግዲህ አሁን የመጨረሻው ምዕራፍ መከላከያ ኃይላችን እየተቃረበ ነው ትግራይም ነፃ የምትወጣበት የትግራይ ህዝብ ከጁንታው አገዛዝ ነፃ የሚወጣበት ነፃ የሆነ አየር የሚተነፍስበት እኔ ነው ማቅለ ታሁን በኋላ በትግራይ ዲሞክራሲ የሚያብብበት ጊዜ በቅርብ መሆኑ የሚያሳየን ነው ስለዚህ ዛሬ ህዳር 12 ሶስተኛው ወር 2013 ዓመተ ምህረት አዲግራት ከተማ ከጁንታው ነፃ ወጣለች እንግዲህ አዲግራት ከተማ ከመቀሌ በመቀጠል በትግራይ ትልቁ ከተማ አዲግራት ነው የምስራቃዊ ዞን ማለትም የአጋመ ዋና ከተማ ስትሆን በውስጧ ከ200,000 በላይ ነዋሪዎች የሚገኙባት ከመቀሌ በመቀጠል በትግራይ ብዙ ህዝብ የሚኖርባትና ሰፊ ከተማ እንዲሁም ዋና ቁልፍ የንግድ ቦታ መሆኗን የሚታወቅ ነው ስለዚህ አዲግራት ከተማ ዛሬ በተደረገው ኦፕሬሽን ከጁንታው ነፃ ወጣለች እንኳን ደስ አለን እንኳን ደስ አላችሁ እንግዲህ ይሄ ጉዞ ወዴት ነው የሚቀጥለው ወደ መቀለ ነው ማለት ነው ከመቀለ ወደ አዲግራት ወደ 120 ኪሎ ሜትር ነው ይሁን እንጂ ከአዲግራት በፊት የምትገኘው ቁልፍ ቦታ ውቅሮ ደጋ ሐሙስ ማይቀን ንስንቃጣ አጉላ ምናምን የሚባሉ አካባቢዎች በመከላከያ ስር ነው ያሉት ስለዚህ አሁን ወደ መቀለ የሚቀረው 42 ኪሎ ሜትር ከውቅሮ ወደዚህ ያለው ትንሽ ኪሎ ሜትር ብቻ እንጂ በሙሉ ምስራቃዊ ዞን የሚባለው በመከላከያ ስር እንደሆነ ነው ያለን ኢንፎርሜሽንና ያለው መረጃ መረጋገጥ ይቻላል በዚህ አጋጣሚ እንኳን ደስ አላችሁ እንኳን ደስ አለን እንግዲህ ስለ አዲግራት አንድ ነገር ላወራችሁ እንግዲህ አዲግራት የአጋመ ህዝብ ዋና መናኸሪያ ነች አጋመ ሲባል በኢትዮጵያ ታሪክ በትግራይ ህዝብም የትግራይ ህዝብ መሰረት ነው አጋመ የሚታወቁበት የራሳቸው የሆነ ልዩ የሆነ ባህሪ ያላቸው አመጋገባቸው ራሱ ጥሕሎ የሚባል ተወዳጅ ምግብ የዛ አካባቢ መሆኑ ነው በዛ በላይ ደግሞ ደጃት ስፋጋድስ የሚባሉ በጣም የአጋመ ተወላጅና ታዋቂ በጥንት ጊዜ የነበረባት ከተማ እንደመሆኗም ይታወቃል ሌላው ደግሞ አጋመ በኢትዮጵያን ለኢትዮጵያ ብዙ አበርክታለች ለኢትዮጵያ በኢትዮጵያ ስነ ጽሁፍ በኢትዮጵያ ሙዚቃ በኢትዮጵያ ጀግንነት ብዙ አስተዋጽኦ አድርጋለች ከነዚህ ውስጥ በጣም የሚጠቀሰው አንዱ ተስፋዬ ካሳ ነው መቸብ ኢትዮጵያ ሆኖ ቀልደኛ ተስፋዬ ካሳ የማያውቅ የለም እንግዲህ ተስፋዬ ካሳ የተገኘው ከአዲግራት ነው እንዲያውም አንዴ ያነበብኩት መጽሐፍ ነበር ማህሙድ ጋር ጠብቅኝ የሚል አንድ መጽሐፍ የሳቀ ሀገር ሆና ሳቀን አፈቃት ሀገር የሚል የጻፈው አርቲክል አስተዋውሰዋለሁ እንግዲህ የሳቂታው የተስፋዬ ካሳ ሀገር የሆነችው በህወሓት ሳቅ ተነፍካ ህዝቡ በመከራ ህዝቡ በኃይል ሲገዛ ነበርና ከዛሬ ቀን ጀምሮ ግን ያጋማ ህዝብ ያአዲግራት ህዝብ አብሎ ልክ እንደ ተስፋዬ ካሳ ይስቃል ማለት ነው ስለዚህ እናመሰግናለን አዲግራት እንወዳቸዋለን አጋማሁን ነፃ ወጣለች ማለት ነው ይህ ደግሞ ጉዞው እንደዛ ያለ ወደ አይናችን ወደ ብሌናችን የሆነችው መቀለ 71 ደርታ ደግሞ በቅርቡ እንጠብቃለን ስለዚህ ከአንድ ቀን ወይም ከሁለት ቀን በኋላ የትግራይ አይናችን መመኪያችን ውበታችን የሆነች ሰሜናዊት ኮኮብ ጽብቅቲ ልክ ባሉ ግርማ አስመራን ሲያስወድሳት በኦሮማይ መጻፍ ምን እንደው እንደ ሲላት የነበረው አስመራዬ ውበትሽን ሳደንቅ በእጅ ያዝኩት እቃይ ወድቀኛል ብሎ ነው የተቀኘላት እና እኛ መቀለያችን በጣም ነው የምንወዳት በጣም ነው የምናፈቅራት ያው በገዛ ሀገራችን እዛው እንዳንኖር ተከልክለን እዛው እንዳንገባ በሌላ ነገር ተፈርጀን አሁን ናፍቀናለች ናፍቆታችን በቅርብ ጊዜ እንወጣታለን 16 ቀበሌ ቁጭ ብለን ቡናችን እንጠጣለን 16 ቀበሌ እንዞራለን ዳማሪያም ሄደን እንሳለማለን 04 ሄደን መስጊዱም ሁሉም እንጎበኘዋለን እንግዲህ መቀለያችን በቅርቡ ከጁንታው ነፃ ትሆናለች ማለት ነው ስለዚህ ፎሬን ኢንፎርሜሽን ለመረጃችሁ ያክል አሁን በትግራይ ውስጥ ያሉ ቁልፍ ቦታዎች በመከላከያ እጅ ወድቀዋል እነማን ናቸው በዚህ በደቡብ ግንባር ማለትም በራያ አላማጣ ኮረም ሆኒ ማጫው የሚባሉ ዋና ከተሞቹ በመከላከያ እጅ ቁጥር ሆነዋል በመዕራብ ደግሞ ከወልቃይት ዳንሻ አሲዘ እስከ ሽሬ ያለው አድዳሮ አድነብሪድ ሰለክለሃ ውቅሮ ማራይ አክሱም በሙሉ ነፃ ወጥቷል ምን ቀረ የተወሰኑ አንድ የወረዳ ከተሞችና ትልቋ ታላቃችን የትግራይ ዋና ከተማ መቀሌ ብቻ ነው የቀረችው ስለዚህ አሰርግጠን መናገር የምንችለው ወደ 75% የትግራይ መልከአ ምድር በጀግናው መከላከያ ኃይላችን በኢትዮጵያ ስር ሆነዋልና የትግራይ ህዝብ እንኳን ደስ አለን ኢትዮጵያውያን እንኳን ደስ አላችሁ አሁንም ክብር ለመከላከያ ክብር ለነጻነት ለአንድነት ብለው ለሞቱ ጀግኖች መከላከያ ሰራዊታችን ያባቶቻቸው ናቸው ለኢትዮጵያ መሞት ክብር ነው እኔ ደጋግሜ እናገር ነበር እውነቴን ነው የምነግራችሁ አላማ የሌለው ሞት የጁንታ አባል ሆነ ጠበንጃ ይዘ ተዋግተ እዛ አላማ አይደለም ሞት ሞት ነው እንጂ ሞት ከንቱ ሞት የሚባለው ለኢትዮጵያ ሞት ያባቶቻችን ክብር ነው ይማን በብቻለል 1928 ዓመተ ምህረት ጣሊያን ኢትዮጵያ ወሮ በነበረ ጊዜ ጣሊያን 300 ፕሌን ብዙ ታንኮች ወታደሮች ይዘስ መጣ አርበኞች አባቶቻችን እጃችን አንሰጥ ብለው ነው የተዋጉት ማጫው ተመስክር በማጫው ላይ ምን እንደነበረ ሄዱና በዚህ አጋጣሚ በራያ አካባቢ ያላችሁ ጥንታዊቷን የማጫው ከተማን ጎብኙት ሚካኤል ተጉለ ሚካኤል ተጉለ የሚባል ቤተክርስቲያን ስር አለ አርበኞች ዛሉ እነ ደጃት አበራ ብዙ ጀግኖች ለኢትዮጵያ ሲዋደቁ የሞቱ አርበኞች ስማቸው ከነፈቷቸው አጥንታቸው ዛለ ጎብኙ ምስክርነት ነው ለዚህ ነው ኮኛ ትግራይ የኢትዮጵያ መሰረት ነው ትግራይ ኢትዮጵያ ነው የትግራይ ህዝብ ኢትዮጵያው ነው የምንለው እውነቴን ነው የትግራይና ኢትዮጵያ መነጣጠል አይቻልም ሂዳችሁ መጎብኘት ትችላላችሁ ሂዳችሁ ታሪክ ተማሩ እነሱ ሊያጠፉት ቢሞክሩም በ27 ዓመት የትግራይ ህዝብ ጥላቻ እንዲማር ቢደረግም በኢትዮጵያውነቱ አይደራደርም ተደራድሮ ማያቀም ግቡና ሄዱ ማጫው እዩት ምቻል ተጉላላችሁ እነማን ጀግኖች እንባአላጌ ላይ እንዴት እንደተዋጉ ግራ ካሱ ላይ እንዴት እንደተዋጉ ኮረም ላይ እንዴት እንደተዋጉ በ1928 ዓመተ ምህረት የአርበኞች ገድል ማጫው ላይ ያላችሁ ይመሰክራል ፎታቸው ይመሰክራል አጥንታቸው ይመሰክራል እንግዲህ እነዚህ 66 ትውልድ ከሃዲዎች ትናንት መጥተው የኢትዮጵያን ታሪክ ሊያጠፉ ቢሞክሩም ኢትዮጵያ መቼም አትጠፋም ኢትዮጵያ ተከብራና ታፍራ በትውልዷን ትኖራለች ይሄ ነው ሐቁ ስለዚህ እንኳን ደስ አለኝ እንኳን ደስ አለን እንኳን ደስ አላችሁ አሁንም የቀጠለ የተመመ ነው መከላከያ ኃይላችን መከላከያ ጁንታው እየተበተነ ነው በዚህ አጋጣሚ አሁንም መልእክቴ እባካችሁ ከጁንታው ጋር ሆናችሁ ምንም ሳታቁ ምንም ወንጀል ሳትፈጽሙ በማታቁት ጦርነት ተማግዳችሁ ያላችሁ ምስኪን የትግራይ ደሃ ልጆች እባካችሁ አሁንም ጊዜው አረፈደምና ከንቱ ሙት አትሙቱ እጃችሁ በሰላማው መንገድ ለመከላከያ ሰጡ ጠበንጃችሁን ጣሉት አሁን ትግራይ ጠበንጃ አይደለም የሚያስፈልጋት ዶማ ነው የሚያስፈልጋት የትግራይ ህዝብ ውሃ ነው የሚያስፈልገው የትግራይ ህዝብ ኤሌክትሪክ ነው የሚያስፈልገው የትግራይ ህዝብ ጥያቄው እነዚህ ናቸው እንጂ ከአማራ ከምናም አይዋጋም ተዋግተንም አናቀም አሁንም ያለው የብሄድ ጦርነት አይደለም ባይዞ ያንዳንዱ የተሳሳተ ሰዎች በአማራና በትግራይ የተነሳ ጦርነት ያስመስሉታል እንደዚህ አይደለም ይህ ጦርነት ህግ የማስከበር ህገ መንግስታው ስርዓቱ የማስቀጠልና የህልውና ጉዳይ ነው ትናንት የተከበሩ አቶ ረድዋን ሁሴን እንዳሉት ድርድር ስላላችሁ ድርድርኮ የሚደረገው ሮኬት ከታጠቀው ሰው ነው አሁን ከነዚህ ሰዎች ድርድር ካደረግን እየሰጋን ነው ምንኖረው ማለት ነው አሁን ሮኬት አላቸውና ነገ ጧት ሊተኩስ ይችላል ወደ ወልዲያ ወደ ባህር ዳር ወደ ጎንደሮም ሊተኩስ ይችላል ስለዚህ ሮኬቱን ፈርተን ተሸማቀን ነው ምንኖረው ስለዚህ ያለው አማራጭ ምንድነው የተከፈለው መስዋዕትነት ከፍለህ እነዚህ ላንዴና ላካቴው ማድረክ ማጥፋት ነው ይሄ ነው እኔም ደግፈው ስለዚህ እንኳን ደስ አላችሁ በድጋሚ እንኳን ደስ አለን ቁልፍ ቦታዎች የሚባሉ ስፔሻል አሁን የአራት ዞኖች ዋና ከተማ በመከላከያ ስር ሆነዋል የደቡባዊ ዞን የራያውና ከተማ ማጫው ሁለተኛ የምስራቃዊ ዞን ዋና ከተማ አዲግራት ሶስተኛው የምዕራብ የሰሜናው ምዕራብ ትግራይ ዋና ከተማ ሽሬ እንዲሁም ሁመራ የሰሜናው ምዕራብ ትግራይ ዋና አራት የዞን ዋና ከተሞች እንዲሁም የማዕከላዊ ትግራይ ዋና ከተማ አክሱም በመከላከያ ቁጥጥር ስር ሆነዋል ስለዚህ የቀረችው ማነች ማለት ነው አንዷን መቀለ ነው የቀረችው ስለዚህ አሁን መክበብ ነው አሁን ጅንታው እንዳይወጣ መፈናፈኛ ያላችሁ ባይዘው ወይም እንዳጼ ቴድሮስ ተኩሰው ራሳቸው መግደል እነዚህ ጋር ፈሪዎች ናቸው ጀግና እኮ ነው ለሀገሩን ጥይትን ተኩሰው እጀናል ሰጥም ብሎ የሚሞት እነዚህ ግን ፈሪዎች ስለሆኑ በእርግጠኝነት እጃቸውን ይሰጣሉ ራስ ወዳዶች ናቸው ስግብግቦች ናቸው አሁንም እኮ ግን በሰላማው መንገድ እጃቸው ቢሰጡ ያለው መጠፋፋት ትንሽ ቢቀንስ ያለው ሞት የትግራይ ወጣት ሞት ቢቀንሱ እውነቴን ነው ይሄ በጣም ደስ ይላል እና ስለዚህ አሁንም የምትሰሙ ካላችሁ እናንተ ኔትወርክ አላችሁ የትግራይ ህዝብ ነው ኔትወርክ የዘጋችሁበት እንጂ እናንተ ኔትወርክ አላችሁ ሁሉም አላችሁና እየሰማችሁኝ ነው የህወሓት መሪዎች የጁንታው ቡድኖች እባካችሁ እጃችሁን በሰላማዊ መንገድ እጃችሁን ስጡ የትግራይ ወጣት ሞት ይቀንስ የሚል መልእክት ነው ያለኝ ወደ ሁለተኛው አጀንዳ ሲሄድ የህወሓት ጁንታ በመሰረተ ልማት ላይ እየወሰደው ያለው እርምጃ ነው እንግዲህ ሰውት ህወሓት ጧትና ማታ የሚለፈልፈው እኔ ለትግራይ ህዝብ ብርማስበው እኔ የትግራይ ህዝብ የቆምኩ ነኝ ህወሓትና የትግራይ ህዝብ አንድ ናቸው ማንንም ይለይለን ነገር የለም ምናምን ነው የሚለው እውነት ከሆነ ታዲያ ከተሸነፍኩም ቁራስን ተሸነፈ መውጣት ነው እንጂ የትግራይ ህዝብ የሚጠቀምበት መሰረተ ልማት ማውደም ማለት ምን ማለት ነው ይሄን የትግራይ ህዝብ ሐሳቢነት ያስብላል ያስባሉ ለአንድ የማታሸነፈው ጦርነት ብለ ድልድይ ማፍረስ ምን ማለት ነው ምን ማለት ነው የትግራይ ሐሳቢነት ነው ብዙ ድልድዮች ነው የፈረሱ በስንት ሚሊየን ብር የተገነቡ እነዚህ ለመገንባት ገና ብዙ ነገር ይቀርናል እውነት እነዚህ ሰዎች አሁን ለትግራይ ህዝብ ያስባሉ በጣም ያሳስናል ድሮም እንደዛ ነበር ባይዘው ታሪካቸውን በደርግ ጊዜም በ17ኛው አመት የትግል ታሪክም እንዲያም ይኮርበታል መዝረፍ እንደ ትልቅ ታሪክ እንደ ትልቅ አጀንዳ ነው የሚወራበት አክሱም ባንክ ሲዘርፉ ባንክ የተዘረፈው የማን ነው የህዝብ እኮ ነው የትግራይ ህዝብ ባንክ ነው የተጠቀመጠው አክሱም ላይ ነው እንደ ትልቅ ጀብድነት ጽናዓት ብሎ ኃይሌ ሐድጉ ራሱ ጽፎታል ብዙ ሰዎች በቃ ባንክ ዘረፈን ብሎ በጉንበት 20 ያወሩ የጀግነት አይደለም ባንክ ማዘረፍ ባንክ ላይ የተቀመጠው የማን ገንዘብ ነው የትግራይ ህዝብ ነው በዛን ጊዜ 175000 ብር እንደተቀመጠ ራሱ ዶክተር አርጋዊ በረ በቅሩ በሳተሙት መጽሐፍ ላይ እንዳነበብኩት 175000 ብር እንደዘረፉና ወደ ትግል እንዳደረጉ ተጽፏል የጀግነት ነው የህዝብ ንብረት መጽሐፍ በአድግራት ከተማይ ላይ ታይፕራይተርና መድሃኒት ይዘው ሄዱ ለህዝብ የመጣ መድሃኒት መውሰድ ማለት ምን ማለት አንተ ለህዝብ የታገልክ ከህዝብ ትዘርፋለህ እንዴ ይሄ ግን እንደ ጀብደኝነት እንደ ታላቅ ነገር ነው እና ይሄ ታሪካቸው አሁንም ያስቀጥሉበት ይከኛሉ ዛሬም አውራውን ሊጠፉ ይዘውን ሊጠፉ ከነም መሰረተ ልማቱ የትግራይ ህዝብ አውድመው እንዲቀበሩ ከዛ በኋላ የትግራይ ህዝብ ዳህ ሆኖ እንዲኖር መቀኝነት በሚመስል መልኩ ብዙ መሰረተ ልማቶችን ይያወደሙ ነው ብዙ መሰረተ ልማቶችን ይያወደሙ ነው አክሱም ኤርፖርትን አውድመውታል እንግዲህ ሰውት በስንት ሚሊየን ብር ስንት ቢሊየን ነበለው እንጂ የተገነባ ያክሱም ኤርፖርት እንዳልነበረ አድርገውታል በክሪደር በዶዘር አረ እግዚአብሔር ይስጣቸው እንዲያውም ሐውልት አክሱም እንኳን አላፈረሱት ለአፍርሰውት ምን አይታወቅም እንግዲህ እነዚህ ሰዎች የታሪክ ጠርና ኮሚኒስት ናቸው እንደ አይኤስ ነው የሚያስቡት አይኤስ ላይ ኢራቅ ውስጥ ታዋቂ የሜሶፖታሚያን ሲቪላይዜሽን ምስክርነት የነበራቸው ዋና ዋና ከተሞችን የሚባሉ የድሮ ጥንት ታሪኮችን አውድመዋል እነዚህም ታሪክ ስለማይወዱ የትግራይ ህዝብ ከ1967 ዓመተ ምህረት በፊት ምንም ታሪክ አልነበረውም የሚል አመለካከት ስላላቸው ሐውልቱም ምንም ሊያጠፉት ይችላል አጥፍተውት እግዚአብሔር ይስጣቸው እኔ ምንም አላዘንኩኝ ኤርፖርት እንደዚህ ሆነ ሲባል እንዴ ምንም ባሁን የማንተካው ውድ የሆነ ታሪካችን ኢትዮጵያ በአለም የሚያስተዋውቀን በዩኔስኮ የተመዘገበው ሐውልት ቆራርጣውት ቢሄዱስ ምን እነዚህ ምንም የላቸውም ከኔ በኋላ ሰርዶ አይውቀል እንዳለው አህያ እንደዛ አይነት አመለካከት ነው ያላቸው ስለዚህ በጣም ግፍ ነው በጣም ይሄ ስስታምነት ነው ይሄ በጣም ኢጎ አስተሳሰብ ነው እነቴ ነው በቃ ከኔ በኋላ ማንም አይኑር አይነት ነው እኔ ከተሸነፍኩ ዛሬ መሸነፍ አለብኝ በቃ ተሸነፍኩ ከተሸነፍኩ በቃ ተሸነፍኩ ማለት ነው ይቅርታ ተቋርጠ ነበር ስልክ የደጎል አስቸግረውኝ ነው እና እነዚህ ሽንፈትን አይቀበሉ ሽንፈት ያለ ነው ሽንፈት አለ መቀበል ግን ሁለተኛ ሽንፈት ነው ኦሬዲ እነዚህ ሰዎች እኮ የተሸነፉት አሁን አይደለም ቆይተዋል ከተሸነፉ በሐሳብ ተሸንፈዋል ስለዚህ አሁን የትግራይ ህዝብን የሚጠቀምበት መንገድ ድልድይ ለማታሸንፈው ጦርነት ብለ መስበር ይህ ምን ያክል ለትግራይ ህዝብ እንደማያስቡለት ምን ያክል የወረደ አስተሳሰብ ምን ያክል እኔን ብቻ ይቅርታ ያው ሰው የደጎለልኝ ኢንተራፕትድ ይሆነብኝ ነው እና ተመልሼ መጥቻለሁ ስለዚህ እነዚህ ድልዮች ማፍረስ ማለት ምን ያክል ለትግራይ ህዝብ እንደማያስቡ በቃ ይዘንህ ኑሙት አይነት አካሄድ እንዳላቸው አንዱ ማሳያ ነውና እነዚህ ድልዮች ምንም ችግር የለውም እንገነባቸዋለን እኛ ግን እንደዚህ ማድረግ የለባቸውም አስብለታለሁ ለሱ የቀምኩ ነኝ ለምትለው ህዝብ አብረ ይዘው አብረን ኑሙት አይባልም ይህ ስግብግብነት ነው ይህ በቃ ምን የለየለት ጭካኔ ነው ነው ሌላው ወደ ድርድር በሰሙኑ እንዲያም ከዛሬ ጀምሮ በማህበራዊ ሚዲያ ላይ አንድ ትልቅ አጀንዳ ሆኖ የመጣ ነገር አለ ፕሬዚዳንት ሳህለ ዘውዴ ወደ ደቡብ አፍሪካ በመሄድ ከደቡብ አፍሪካ ጋር ንግግር እንዲጀምሩ የኢትዮጵያ መንግስት ፍቃደኛ እንደሆነና ሶስት የአፍሪካ መሪዎች ማለትም የሞዛምቢክ የላይቤሪያና ያንዱ ደግሞ የማን ነው ኢትዮጵያ እንዲያድራድሩ እንደሆነ አርገው ያናፈሱ ያሉት የህዋት ደጋፊዎች አሉ የመንግስቱም ባይዘወይ መግለጫ ሰጥቶበታል ግን ይህ ውሸት ነው ድርድር የሚባል ነገር የለም ውሸት ነው የምን ድርድር ነው አሁን ነው እንደ ድርድር የምትለምኑት መጀመሪያ በቃ አለፈባችሁኮ አሁን መደራደር ማለት በሰሜን እዝ በግፍ ለተጨፈጨፉት የነሱን ደም መጠጣት ማለት ነው የኢትዮጵያ መንግስት እስኪ ይሰማል አንድ ቁጥር እስኪ ወልኝ የተቋረጠ አስቸገረኝ ይሰማል ወይ የሚሰማ ከሆነ እስኪ አንድ ቁጥር ጻፉልኝ ይሰማል እስኪ የሚሰማ ከሆነ አንድ ቁጥር ጻፉልኝ የተቋረጠ ስለመሰለኝ ነው ስለዚህ እነሱ ስለ ድርድር የሚያወሩት ወሬ ውሸት ነው ምንም የሚደራደር አካል የለም ድርድር አልፎበታል ድርድር ከአመት በፊት ኢትዮጵያውያን ሽማግሌዎች ኢትዮጵያ ሃይማኖት ጉባኤ ብዙ ሙከራ ተሞክሯል ህዋሃት ግን አሻፈረኝ ብሏል ስለዚህ ከዚህ በኋላ ድርድር የሚባል ነገር የለም የተጀመረው እርምጃ አስቀጥል ማስቀጠልና የህግ በላይነት እነሱም ከህግ በታች መሆናቸውን ማሳየት ነው እንጂ ድርድር የሚባል ካሁን በኋላ አይሰራም ድርድር የሚባል ነገር ጭራሽ የለም እውነት የሚደራደር አካልም ካለ በግፍ የተረሸኑት ሀገር እየጠበቁ ባሉበት በጥይት ተደብድበው የሞቱ ጀግና የመከላከያ ሰራዊታችን የነሱን ቃል መብላት የነሱን ደም መጠጣት ማለት ነው ስለዚህ ድርድር የሚባል ነገር ካሁን በኋላ የለም እነሱ አሁን ድርድር ይላሉ አውቀው ጥርጣሬ ለመፍጠር ነው ባይዘው የስነል ቦና ዋር አለ በጦርነት ውስጥ የስነል ቦና ድርድር እየተደራደረን እንደ ተብሎ የመከላከያ ሰራዊቱን በቃ እንዲቀዛቀዝና ከመንግስት ጋር ያለው መተማመን እንዲበጣጣስ ነው እነሱ ድርድር ምናምን የሚሉት እንጂ የሚደራደር አካል የለም የኢትዮጵያ መንግስት ከተደራደረ ራሱኛ እንቃወመዋለን እውነቴ ነው አንደኛ ተቃዋሚ እኔ ነኝ ካሁን በኋላ ድርድር የሚባል ነገር የለም እንቅል ህልም ፈርተህ ሳትተኛ አታድርም ህልም ተፈርቶ ሳይተኛ አይታደርም እድሜ ልክን ህዋሃት እየተራጠር ከዛ ኮሽታ እዚህ ያልከመፍጠር መስዋዕትነት ከፍለ አንዴና መጨረሻ ድረስ ማጥፋት ነው ይሄ ነው በቃ መፍትሄው መሆን ያለበት ዛሬ ግን ትልቅ አጀንዳ ይዘውና አላ ሰሎሞን ሳይቀር ታዋቂ የህዋሃት ዲጂታል ወያኔ ጻፊዎች ድርድር የሚባል ነገር የለም ሆነ ጀምራል ጨርሳት ያዝ እንያዝ ነው የምን ድርድር ነው ድርድር አሁን ነው እንዴ ድርድር የገባችሁ አሁን ነው እንዴ ስለ ሰላም የምታወሩት አሁን ነው እንዴ ስለሌላ ነገር ስለ ስደተኞች የምታወሩት ውጊያ ሲመጣ ሞት እንዳለ ውጊያ ሲመጣ መፈናቀል እንዳለ ውጊያ ሲመጣ ስንት ነገር እንዳለኮ ከናንተ በላይ የሚያቀው የለም ግን ተው ይህ ሳይመጣ በሰላም ማው መንገድ ከህገ መንግስት ውጭ ምርጫ አታካይዱ ህገ መንግስት ራሳችሁ ያወጣችሁት ህገ መንግስት አክብሩት የኢትዮጵያ መንግስት ተደራድራችሁ በጥረቤዛ ዙሪያ ፍቱ ስትባሉ 12 ሰዓት ሙሉ ከጧት እስከ ማታ ስናይፐር ዘምብር ተገዳላይ አላዘፈንከም እንዴ ናና ግጠመን 3 ጊዜ 5 ጊዜ እንማርካቸዋለን አላልከም እንዴ ደብረጽናንት ራስ በአደባባይ ትናንት 3 ጊዜ ማርከናቸዋል ዛሬ 4 ጊዜ እንማርካቸዋለን አላልከም በአደባባይ زاري من تغني سلا دردرنا سلا سلام سلا تشنف سلا الجالك سلا زي كالجالك جمستتنا بقى يجغنت نو بايزو يتشنف يالو مالك جغنا نو تشنف يالو بلو اجون يميسط جغنا بلني مكنياتو كيسارا يقنصال እናንተ ግን ኦፖርቹኒስት ሁለት ኦፖርቹኒቲ ያላችሁ በቲቪ ስታወር እንታላችሁ ሁለት ክፍለ ጦር ደመሰሰን ኮማንዶ አጠፋን ታንክ አቃጠልን በቃ መከላከያው በተነ በሌላ ሚዲያ ደግሞ ድርድርና ድርግ እየተወረረን ነው እያለቀን ነው እየየ ሁለት አድቫንቴጅ የሚባል ነገር የለም አንድ ነው ጀምረዋል ጨርሰው ወይ ታሸንፋለህ ወይ ኢትዮጵያ ታሸንፋለህ ወይ እናንተ ታሸንፋላችሁ ወይ ኢትዮጵያ ታሸንፋለች ካሁን በኋላ የሚሰማችሁ የለም የሚሰማችሁ ካለ ወንጀለኛ ነው በኢትዮጵያውያን ደም በጀግናው መከላከያ ሰራዊታችን ሞት የሚቀልድ ነው የሚቀልድ መንግስት ደግሞ የለም ይሄ ነው ሐቁ ድርድር የሚባል ነገር የለም ካሁን በኋላ ጀምራችሁታል በቃ በብረት ነው የሚፈታው በጠመንጃ ነው የሚፈታው በቃ ይሄ ነው እውነታው ይሄ ነው ሐቁ ዛሬ ምን ተገኘ የሰላም ናፋቂዎች መሰላችሁ እብሪታችሁ የታደ ወንያችሁ እንዴት ከዳችሁ አምጡት እንጂ ወንየው አምጡት እንጂ ጆሃናይና አምጡት እንጂ ማርካችኋለን እንደመሳችኋለን አዲስ አበባን ጨርሰው ነው ይችላል ለምን አትጨርሱን ታዲያ አዲስ አበባ ጦርነት ከተጀመረ አዲስ አበባን ጨርሳለሁ አላልከም ጌታቸው ረዳ ጨርሰው እስኪ ያሳየን አዲስ አበባ ምን ሆነ ኢትዮጵያ ምን ሆነች አሁን ሲጨንቀህ ግን ሰላም ፈላጊ በመምሰል አንዴ ወደ ዩኤን ማንቋቋት አንዴ ወደ አፍሪካን ዩኒየን ማንቋቋት አንዴ ቴድሮስ አድሃኖም መላክ ቀጣፊ ሰላም سلام سايم يبال في دار مسافة اللي باتشو من نانت انكوان سلام يميلو ورد سلام تاكوت الله جون دي نانت ما جمّر يعني ما جو تقوت النبرن يعني تبقى من قسمة دامنا وكي تحقسونت بس يا كاتم دكتور أبي بدامنا يتحقساتشوكو إن يعني ديام لمن دنا مفرّو بلن هو اللي دكتور أبي يزلّف في النبرة زهري قلت ست متى كيت أهلاي سيجاب عليه عندي درون كساعة وديا متى عندي شعبية بتي كبا يا زنجري نجا جنوتين ما بركنا مالا تشملي يا زقتم يميا سازنين ينانتن شنفت سايقول بكنتو يوتاتشو ياتو يالو مسكين يدها لجوتين يميا سازن جنانتن ما بقوم أشوم يلا أشوم كم متأشوال بقوم يلا أشوم كم متأشوال تشنف أشوال كم بقوم يلا إني بيت أميا سازنين لأزاون سواحت نقابلو هيوتني هات مسكين يدها لجنو مياسازنين يمياسازنين جسنا جنانت ما كوموتاتشو قوياتشو ألن يالاجنون ديونت يوموتاتشو تكو أنانت باتان قوياتشو بهليناتشو متفوس ياسب زرن الناس ياسب يتبقى لما بتحتن ستاسبونو يوموتاتشو يامنين يوموتاتشو بقوم يالاجو يهوت أوناوش ناتشو يهونت أوناي ميبالله. لما جاش سبعة بس بتوكسات من دنو يالو نزي كسكتم على هيدو سيمار يارجو فرنجو تشنسي يوم موت جزياتشو زبناو هكمنا كالكلوت بقوم يمينور يهوت أوناوش بلون يجلس أشون نانتم بقوم يمتنور يهوت أوناوش ناتشو ما تربونا. سلازي زهري أنا الدرادر عبيت سياسي دستي هو قاعد لقافي سلف وقتون دزي بلا نو الدرادر إلا ما دوتن يان دزا بلنا اندي إني نعمنا بقورة سلاسي رومانا تدواي سلف سنوات أكو مديازاتشونا براهون يكرربية مديازكم باتشونو اندي تياز رزتال بناتاتشون نانتا يالك كساتشو مايت نانتا كمانكسي كمار يالاتشو أسفالت لاي انقوان دسالاتشو بايزو يزي تبقياويان بزو عامت بوچي بأمريكا بلندن بأوروبا بإزرائيل بيتኛውም ዓለም ወጣቹ ለ30 አመት ያክል ሳይታክታቹ ሰልፍ ወጣቹ ኦ ያላችሁ እንኳን ለዚህ አበቃች አሁን እናንተ ቁጭ በሉ አያስፈልግ እረፉ ቁጭ በላችሁ እነሱ ሲሉ 6-7 ሰዎች ሆነው እዛ እየጠጣችሁ ሙድ ያዙባቸው እነቴን ነው አሉላ ሰለሞን አሁን እኛ ነው ሙድ የምንይዝብ በአሉላ ሰለሞን የሚቆም ጦርነት ካለ እና ያለ በአሉላ ሰለሞን ጫና የሚፈጸም ድርድር ካለ አብረና ያለን በጣም ታስቀኛለህ ጦርነት ባህላዊ ጨዋታ ነው አላልክም እንዴ እና ተጫወት እንጂ ለምን ታዲያ አንተ መጣጣጫወትም ይሄው ባህላዊ ጨዋታ እንዴት እንደሆነ አላልክም የትግራይ ህዝብ ጦርነት ለትግራይ ህዝብ ባህላዊ ጨዋታ ነው አላልክም ና ሞክረው ግባ ግባ እስኪና ባህላዊ ጨዋታውን ይሄው አንተ ፈሳም ባንዲራ ይዘን እንደማለት ጦርነት ቀላል መስሏል ቢዛ እንደመብላት ቀላል መስሏል ቀላል መስላል አይደል ጦርነት ሞክረው እንግዲህ ዛሬ ግን የሰላም ፈላጊ ለመምሰል ጦርነት ህዝብ ያው ብለናል መጀመሪያ ይሄን ነገር እንዳይመጣ በሰላም እጃችሁ ስጡ በሰላም ከኢትዮጵያ መንግስት ተደራደሩ በሰላም ኑሩ ብለናል እኮ አልሰማችሁንም ስለዚህ የዛሬ ፕሮግራሜ ይሄ መስል ነበር አሁን በድጋሚ እንኳን ደሳላችሁ መከላካያችን አሁንም እየቀጠለ ነው በቅርቡ በሁለት ቀናት ውስጥ በእርግጠኝነት መቀሌ ይገባል እነዛ እየፈከሩ በቲቪ ሲያደነቁሩን የነበሩ ሰዎች ወደ ህግ ሲቀርቡና እነሱም ከህግ በታች መሆናቸውን በቅርቡና ያለን ኢትዮጵያ ታሸንፋለች ድል ለመከላካያ ሰራዊታችን የትግራይ ህዝብ ትንሳኤ በህዋሃት መቃብር ይረጋጋታል አመሰግናለሁ